የስራተ ቤተ ክርስቲያን አምድ ተከታታዮቻችን እንደምን ሰነበታችሁ? ቀደም ብለን ወደ እናንተ በደረሱ መርሃ ግብሮቻችን ከሐሰተኛ ባህታውያንና አጥማቂያን ጋር በተያያዘ ሰፊ መረጃዎች ወደ እናንተ ማድረሳችን ይታወቃል። በዛሬው መርሃ ግብራችንም ከነዚህ ሐሰተኛ ባህታውያንና አጥማቂያን መካከል በከፍተኛ ደረጃ ከስራተ ቤተ ክርስቲያን ጋር የሚጣረሱ ስርዓቶችን ስለሚፈጽም አንድ አጥማቂ መረጃዎችን ወደ እናንተ ልናደርሳችሁ ወደናል። አብራችሁን ቆዩ። የበራው መላኝ ነዩርጊ 7 አመት ቢጋደሩ እኛ ግን 40-30 አመት ተጋርለን ታሪክ ሰራለን። ወዲምናው ናራምን ሰጥተዋል። ቅዱሳኖች አጠቃላይ ምን ይሰሩት አለ? ከነዋንስ በለ እኛ ዓለምን አጥምቀናል። ዮሐንስ ጌታ ብቻ ነው ያጠመቀ። ይህ በተጨባጭ ቁጭ ብለን ሲናገሩ ነበር። መስገድም መንቀጥቀጥም ያለብ ለማን ነው? አባታችን ሳላድናቸውን ይዘን ነበር አባንስ ተስፋ ማርያምን ከዘምራ ልክ ከልቡ ላይ ቁጥ ስናረገው ሙቶ የነበረው ልጅ ብድግ አለና ቁጭ አለ። አክሽመልሳለሁ ልጆችም አሁን እንሳሉ ሁሉ ተሰቅጠቶ ነው ያለ። አገሩም መድረሻ ለጳጳሱን ጮ ጳጳሱ ባቃታቸው ጳጳሱ ተቀምጡ አቡነ ኤልሳ ተቀምጠው ባረከና አባ ዮሐንስ አቡነ ዮሐንስ እየተባለ ይበልንበት ዘምርልሳለሁ። የምንኩስናና የብህቱና ጥንተ ስሙ ከግብሩ የተስማማላቸው እና አባ አንጦስ እና አባ መቃርስ ርዕሰ መነኮሳት መናንያን ዓለም ላይ ሆነው ከሰው ተለይተው ከባዓት ገብተው ኖሯል። እና አቡነ ተክለ ሃይማኖት ሐዋርያነትን ከተባሃቶ ጋር አስተባብረው በኢትዮጵያ ምድር ላይ የወንጌል አዝመራን ዘርተዋል። እና አቡነ ኢየሱስ ሟ እና አቡነ ዜና ማርቆስ እና አቡነ ሳሙኤል ዘዋልድባም አቡነ ሳሙኤል ዘደብረ ቀርሞን ዘደብረ ወገግ ሰይጣን ሊወጋቸው ረወረውን እየተከሉ ቤተክርስቲያን ሰርቷል። እልፍ ባህታውያን መነኮሳት የብህቱናና የቅድስና ህይወትን ኖረው በማሳየት መሰረትን ጥለዋል። ባህታዊ ማለት ራሱን ለቅድስና ለተጋድሎ አዘጋጅቶ ከላመ ከጣፈጠ ተቆጥቦ መኖርን የሚጠይቅ በገዛ ፍቃድ የሚደረግ የክርስትና ኑሮ ዘይቤ ነው። ስርዓተ ብህቱና የተጀመረው የአዳም ሰባተኛ በሆነው በሄኖክ ነው። ከብሉይ ኪዳን እነ ኤልያስ በጌታ መምጫ መንገድ ጠራጊ የነበረው ዮሐንስ ለበረሃ ህይወት ወይንም ምነና ተጠቃሽ ናቸው። ምናኔ ባህታዊነት በቤተ ክርስቲያን የቆየ ህይወት ሲሆን ከምናኔ ባሻገር እግዚአብሔር ሲልካቸው ከበረሃ እንደ ኤልያስ ብቅ እያሉ ለንጉስም ለካህናቱም ብሎም ለምእመናን መልእክት አስተላልፈው ወደ ባዕታቸው ይመለሳሉ። ታዲያ ይህንን ተገን አድርገው ባህታውያን ወደ ከተማ መግባት እንደጀመሩም ይነገራል። ህዝቡም ሲጨንቀው ያማከረ ሲበድል ቀኖና እየተቀበለ በንሳ እየታጠበ በየለቱ እየታደሰ ከነዚህ ገዳማውያን ቡራኬ ይቀበል ነበር። አሁን ግን ከነዚህ በተቃራኒ የቆሙ ብህቱናን ከማንና መቼ እንደተቀበሉ የማይታወቁ ቆብያ አጠለቁ ከተማዋን ብሎም የተከበሩ ገዳማትን አጥለቅልቀው የምንኩስና ስርዓት ከክብሩ ሊያሳነሱ ሲዋትቱ የሚውሉ ባህታውያንና አጥማቂያንን ባዮች እየተበራከቱ ይገኛሉ። እነዚህ አካላት በተገዙ ምስክሮችና በተከፈላቸው ተዋቂ ሰዎች ራሳቸውን አግንነው ይታያሉ።
መዳኒት ያደረገብሽ ድግምት ያስደግምብህ መተት ያስመተተብህ እከሌ ነው የሚላሉ ዋልተይነዛሉ። ባንዳንድ ቦታ ላይ ለጥምቀት ብዙ ሰዎች እንዲገኙ አድርገው አብዛኞቹ እንዲጮሁ ያደርጋሉ። በሰይጣን ተይዟል ይባላል። ድግምት መተት መዳኒትና ጥንቆላ እንደተደረገባቸው ይነገራቸዋል። በዚህም ሰይጣንን አምነው ተዳራቸውን ያፈረሱ ከህት ወንድሞቻቸው ከጎረቤቶቻቸው አለፍ ሲልም ከስራ ባልደረቦቻቸው የተጣሉትን ደግሞ ቤት ይቁጠራቸው። ምድረቀስ ምድረቃልቻ ለሱ አይደለም እንዴ ለስም ደግ መጣጥሽ ከሞ ይሄዳል። ያውጎቱ ድግምት ነይ 30 በ33 ሽብር ነው የተደገመ። በመኑ ቀንታችሁ ነው በሀብት በቃ የሚሰራው ስራ ሁሉ ይባረክለታል። እናንተ ሳሰራ በለጠን እና ወጭ ከመታወጭ ብር የላትም። እስቲ በሽተኛ ሄዳ በሽተኛ ናት። ወካለጅነቷ ከህፃንነቷ በሶስት አመት ጀምሮ ነው መተት የተደገመባት። መዳኒና ልጅቷ ለዝርዮቿ አያት ቅናቷ ሁሉ ምድላት ሁሉ ሲወለ ገባ ነው። ጌታ እሷን ይፈጥራል ለመድኃኒት ነበር በሷ ሰበብ በአንተም በጸሎት እንዴት እዚህ ቦታ መታ እንደምድን ቤተሰቧ ሁሉ ሲወለ ገባ የተጠራቀመ አያት ቅናት እንደ አሁን አያልፍላትም ማለት ነው። ችልሽ ካሁን በኋላ ነው ሊሆን ያልፍላት። ይህ ባህታውያን ነኝ ባይ ሐሰተኛ አጥማቂ በቀድሞ ስሙ ደርሶ ቢሆነኝ ይባላል። ባህታዊ የሚለው የተለመደ ቃል ቢሆንበት ይመስላል ራሱን ርዕሰ ባህታዊ ሊቀ አላፍ ቆሞስ አባ ዮሐንስ ተስፋ ማርያም ብሎ ብቅ ካለ ውሎ አድሯል። ስሙን ተመልከቱት። ርዕሰ ባህታውያን የባህታውያን ሁሉ ራስ ሊቀ አላፍ ብዙ ስምርቶችን የተማረና ያጠናቀቀ ሲያሚውን ቤትኛው ተጋድሎ ከየትኛው ጳጳስ እንዳገኘው መረጃ የለም። ራሱን በራሱ ሾማል። ይሰው በአጥማቂነት በሰባኪነትና በልማት ስም ከስርዓተ ቤተክርስቲያን ውጪ በመንቀሳቀስ ህገወጥ ሀብት ያካበቱ ከሚገኙ መሳይ ባህታውያንና የመንኩስና ስርዓት ከሚያራክሱት ውስጥ በፊት አውራሪነት የሚጠቀስ ነው። በሴት የታጨው በሽቶ የተከረ ቀሚስ ለብሶ የዞሩ ባህታዊ ነኝ ማለት አይቻል ከባድ ነው። ሊቀ አእላፍ የሚባል ትልቅ የማዕረግ ስም ነው በቤተክርስቲያናችን። ይህ ሁሉ ስም ይዘው ነው ኢንቨስተር ተብሎ ደግሞ የሚወጣው የኢንቨስትመንት ፍቃድ ተወጥቶ የሚሄደው። ተው ሲባል ሂድ አይመለከትም። እኔ እኮ በጣም በሚገርም ሁኔታ እኔ ስልጣኑን ያገኘሁት ከሰው አይደለም ከጌታ ነው የሚል ይህን ትምህርቱን መከታተል ያስፈልጋል። አለ ትምህርቱ እኔ ስልጣኑን ያገኘሁት ከጌታ ነው ምድራዊ ሰው አልሾመኝም ይላል። አበምኔት የሚሾመው በማን ነው? እግዚአብሔር መቼም ለሁሉም ቤተክርስቲያን አበምኔት አይሾምም። እየዞረ በስሩ የተቀመጡ ሰዎች ናቸው። ክህነት የሚሰጡ አባቶቻችን ቅዱሳን አበው ሊቃነ ጳጳሳት ናቸው። ክህነት የሚሰጡትኝ ክህነቱን ከማን ደመጡ አይታወቅም። ሰማያዊ ነው ማለት ነው። እኔ ከሰማይ ያገኘሁት ነው የሚለዋል። ስለዚህ ምንኩስናውን ማን የቆብ አባት አለ? የቆብ አባት ማን እንደሆነ አይታወቅም። ስለዚህ ቆቡን የሰጠው ከላይ ከሰማይ ነው ማለት ነው። ስርዓተ ምንኩስና ማለት ደግሞ ገዳምን በገዳም ሆነ ገዳምን አስከብሮ በዓለም ደረጃ ሆነ ደግሞ ህዝብን አስተምሮ ለህዝብ አርአያ ሆኖ ነው መኖር ያለበት እንጂ መድረክ ላይ እየወጣ እንደፈለገ እየተናገረ ሰውን እንደፈለገ እያለ እኔ በቅቻለሁ በእኔ ስዕል እመኑ መኪና ላይ ስዕል እየተሳለ በሱ ስላድኖ ተቀምጦ ነው በሱ የሚሰገደው። ሰውየው ግን ከመጀመሪያው ጀምሮ በሚገርማቸው የክህነት እንኳን መረጃ የለው። የክህነት መረጃውን ከሰሜን ጎንደር ነው ሂዶ ሰብስባ ከዲቁና ጀምሮ እስከ ቁምስና ካርዱን ሰብስባ ዘው የመጣች የማያስርጉት አለች። ደግሞ የእሱ አጋፋሪ ዋና አቅራቢ ለሁሉም ነገር አቅራቢ በተጨባጭ ክህነት አለው ከተባለ ቁጭን በልና ከማን ጳጳስ ማን ይሰጠው ሲሰጥ ክህነት ምን ተባለ ምን ተባልክ ዲቁና ሲሰጥ ምን ተባል ቅስና ሲሰጥ ምን ተባል ቁምስና ሲሰጥ ምንድን ተደገመ ቢባል በፍጹም የለም። ይህ አጥማቂ በ15ኛው መቶ ክፍለ ዘመን አካባቢ በቤተ ክርስቲያን ላይ የተነሳው ግራኛ ሐመድ መነኮሳቱን በመጨፍጨፍ ገዳሙን አፍርሶታል የሚባለውን ታላቁን ወንቅሸት ገዳም
እንደገና እንደሚመሰርትና ብዙ ታምራት እንደሚሰራበት በተወለደ በ13 አመቱ እግዚአብሔር በራእይ እንደገለጸለት ይናገራል። ይህን ተናግሮ ብቻ አላበቃም። በ1993 ዓመተ ምህረት ቅዱሳን ቦታዎችን ለመሳለም ለመስቀል በዓል ወደ ቅድስት ሀገር ኢየሩሳሌም ሄድኩ ይለናል። በዚያ ሳለው መስከረም 19 ቀን ከእግዚአብሔር ዘንድ የኢየሩሳሌም ሰዎች በዚህ እንድትኖር ይለምኑሃል። ነገር ግን ወደ ኢትዮጵያ ተመለሰህ ወንቅሸት ቅዱስ ገብርኤል አንድነት ገዳምን ትመሰርታለህ። ያን ገዳም ስትመሰርት ብዙ ጠላቶች ይነሱብሃል። የቀረቡክ ይሩቁሃል፣ ያመኑክ ይከዱሃል። ይህ ሁሉ የመነኮሳት ድል ፈንታቸው ነውና ጽናም። አሁንም ወደ ኢትዮጵያ ተመለሰህ ታሪክ እንድትሰራ አዝዣለሁ የሚል ቃል ስለተነገረኝ ወደዚህ ስፍራ መጣው ሲልም ይናገራል። ለመሆኑ ግን ይህ ሰው ወደዚህ ስፍራ የመጣው እውነት እንደሚናገረው ይሆን? እኒህ አባት ከኦራ ኢየሱስ መጣው ገዳም መስራት ፈልጋለሁ፣ የተለያዩ ተሰጥኦዎች አሉኝ፣ ጸጋዎች አሉኝ፣ ቤተክርስቲያንን መገንባት ፈልጋለሁ ሲሉ ያንን ሰምተን እርሳቸው በዛን ወቅት በስላሴ ዛሬ ካቴድራል ባህር ዳር ስላሴ አካባቢ ተጠልለው የመጡ ነበር ይኖሩ ነበር። ከዛ ጋር ተያይዞ በሆኑ ቶች አማካይነት አገኘናቸው። በርካታ ልጆች አሉ፣ ወስደን አስጎበኘናቸው። ያገዳማት እንዲመሰረት አርሶ አደሩን የአካባቢውን አርሶ አደር አሳመነ። ካሳመነ በኋላ አርሶ አደሩን ፍቃደኛ ሆነ። አርሶ አደሩም ቤተ ክርስቲያኑ መመስረት እንዳለበት የአካባቢ ነዋሪም ርቀት ስለነበረው ሌላ ቤተ ክርስቲያን አለ ርቀት ስለነበረው እንዲመሰረት ፍቃዱን ሰጠ። ከዛ በኋላ ቤተ ክርስቲያኗ ተሰራች። መቃረቢያ ተሰርቶ በ1994 ጽላቱ እንዲገባ ተደረገ። እዚህ አካባቢ ነው ተወልጄ ያደኩ። ገዳሙን ሲመሰረት አብረን ነው የመሰረት ነው መርተሪው ስር ነው እኛንን ሰውየው መጀመሪያ ስናገኛቸው ትክክለኛ አባት መንፈሳዊ 20 አመት 30 አመት በጫካ መንኝ የኖርኩ ነኝ እኔን ተጠቀሙብኝ አይነት ነገር ትክክለኛ አባት መሰሉን። እኔ በራሴ ያን ያክል የቤተ ክርስቲያን እውቀት የለኝም፣ ግን አካባቢያችን ላይ ትንሽ የብርሃማ የሚባል ባይሆንም ቆላማ ነው። ሰው ለሃይማኖቱ ያን ያክል አይደለም፣ ከብት አርቢ ነው። ወንጌልን ያስተምሩታል። ይሄ ጥንታዊ ቤተ ገዳም ጥንት በአመድ ግረን ጊዜ የፈረሰ ነው ተብሎ እኛ ሲነገረን ያደገ ታሪክ ስለነበረ ያንንም ደግሞ ከፍተኛ የሆነ እንትን ሰጠው አካባቢያችን ያስተምሩልና ብለን የወሰድናቸው። ከወሰድናቸው በኋላ ግን ብዙ ርቀት አልተጓዙ፣ አካሄዳቸው ሁሉ የተለያየ ነው የሆነ። ይህን ገዳም እንግዲህ እኛንን ያሳየናቸው ነገር ግን 30 አመት ጸልይበታለሁ የሚል ሁሉ ስብከት በአደባባይ መስበክ የተጀመረበት ሁኔታ፣ እኔ ዳግማዊ ዮሐንስ ነኝ የሚል ሁሉ ስብከት የተጀመረበት ሁኔታ መጣ። ስለዚህ የአካባቢውን መሬት መንጠቅ መጣ። ያለምንም ካሳ እየተነጠቁ አርሶ አደሮች መባረር ጀመሩ። የአርሶ አደሮች መሬት ከዚህ በታች እኔ አልነካም፣ ገዳሙን በዚህ መካከል እዚህ ያለው በቂ ነው በሚል ፕሮሚስ የገቡበት ሁኔታ ነበር። ነገር ግን ያን ስንጠይቃቸው በወቅቱ አርሶ አደሮችም ልጅ በርካታ ልጆች ስለነበሩ ከምንሰደድ ለምን ካሳ እንኳን አይከፈለንም የሚል ነገር ሁሉ ሲያመጡ ከግብርና ባለሙያዎች ጋር የተወሰነ ድርድር ደራ ወረዳ ይባላል ግብርና ባለሙያዎች ጋር እየተደራደሩ በዛ መካከል አርሶ አደሮች በቂ ክፍያ ሳይከፈላቸው እየተፈናቀሉ መምጣት ጀመሩ። ቤተ ክርስቲያኑም በተለያዩ ሰዎች መከበብ ጀመረ። እንዳያስቷች ተጠንቀቁ፣ እየተማራችሁ ከቃሉ እንዳያስቷች ተጠንቀቁ፣ እየተማራችሁ ከቃሉ የበታሉና እርሱ ስም አምላክ ነው የሚሉ ይመጣሉና እርሱ ስም አምላክ ነን የሚሉ ገዳሙ ጋር
የተለያዩ መሰረታዊ ክፍተቶች መምጣት ጀመሩ። በርግጥ ገንዘብ ነው ገንዘቡ የገንዘብ ምንጩ በጣም ሰፊ ስለሆነ ለገዳው መልሶ ማቋቋም በማለት በተለያየ ምክንያት ገንዘብ ይሰበሰብ ነበር ዛ ቦታ ላይ። ሌላው ቀርቶ እኔ እስከመውቀው ድረስ ጸበልተኛ ሰው ሂዶ ለቀን አንድ ብር ይከፍል ነበር። የሆነ ጎጆ ነገር አለ መጠለያ እዛ ላይ አንድ ብር ለወር 30 ብር ማለት ነው። ኢቭን ጸበልተኛ መጥቶ ምጣድ እንጀራ ሲጋግር ማሰሻ በሃይላንድ ፊያን የሚሸጥለት 2 ብር ማሰሻ ራሱ ሳትቀር ማለት ነው። የምጣድ ማሰሻ እንዲያለ ገንዘብ መሰብሰብ እየተጀመረ መጣ። ከዛ በኋላ ስራተ ቤተ ክርስቲያኑ በኋላ ምገልጸው ሆኖ አገልግሎቱ እየተዳከመ የመጣበት ሁከት የሚፈጠርበት እየሆነ መጣ። ከዛ በኋላ እንግዲህ እንደሚታወቀው አንዱ አገልግሎቱ የማጥመቅ ሁኔታም አለ። የአገልግሎት የካናትም አሉ። ካናት ግን ከየአካባቢው አገልግሎት የነበራቸው ካናት ነበሩ። እነዛ ከሌላ ቦታ እየመጡ ከሌላ አይምጡ ማለት አይደለም ግን ለእርሳቸው አመች በሚሆን መንገድ ካናት እየተመለመሉ መምጣት ጀመሩ። በጥቅም የተሳሰሯቸው ሰዎች እስከ 20 ዓመትም ሊዘልቁ ይችላሉ አሉ። እኔ እስከማውቀው ድረስ ማለት ነው። በርካታ ሰው ያ ገንዘብ ይሰበሰባል ወደ ገዳሙን የሚገበው የሚባለው ማለት ነው። ተጠቃሚውን እግዚአብሔር ያውቀው ማን እንደሚጠቀምበት ቤተክርስቲያኑ ወይስ ሌላ የሚታወቅ ነገር የለም። ስለዚህ በዚህ ሂደት ላይ የሄደ ገዳሙ ይሄን ያደረገ የሄደ መጨረሻ ላይ ይሆን አሁን በተለይ ከአራት አመት አምስት አመት በፊት ጭራሽ ገዳሙ የገዳምነት ስርዓት እያጠመጣ ጥያቄያችን ምንድነው? የገቢ ደረሰኝና ወቂ ደረሰኝ መታተም አለበት። ገቢው እየበረታ ሲመጣ አገልግሎቱም በደንብ ሁኔታ እንዲካሄድ ከተፈለገ ገቢና ወጪ መታተም ነበረበት። ያንን ጥያቄ በመናቀርበት ጊዜ እኔ አንዱ ምክንያት እንደወጣ የተደረገው አንዱ ለዛ ነው። እንደወጣ የተደረገበት ምክንያት አንዱ ይሄ ስለነበር ማለት ነው። እዛላ በወቅቱም እየተፈራረቁ ያካባቢ ልጆችም ነበሩ። እነሱም በተለያየ ሰበብ አስባብ እየተፈለገ እንዲወጡ የተደረገበት ሁኔታ ነበር። ስለዚህ አገልግሎቱ በአጀማመሩ ላይ የተሻለ ነበር። በኋላ ግን እንዲያውም አንደኛ የርሳቸው መዝሙር ከገዳሙ ውጭ ሌላ መዝሙር እንዳይዘመር ተደረገ። ሁለተኛ ስርዓተ ቤተ ክርስቲያኑም እየተፋለሰ የመጣበት ሁኔታ አለ። ቦታው ላይ መመለክ ተጀመረ። ሰውየው አባታችን ካሉ አባታችንን ስም ካልጠራ አባታችን ካልመጡ እየተባለ የመላኩን የቅዱስ ገብርኤልን ምልጃ ሳይሆን ወደ ሰውየው አማላጅነት መጠጋት ተጀመረ። በዚህ ጊዜ ነበር ብዙ ሰው መለየት ያመጣው። ለምን የሚል ጥያቄ የሚነሳ ነበር። እንዲህ ለምን የሚሉ ሰዎችን ይሁን ያሰዷቸዋል። ለምን እንዲህ ብላችሁ ጠየቃችሁ? ድፍረት ነው። ለምን አባታችንን ትደፍራላችሁ? ይልቅስ ንስሐ ግቡ፣ ትቀሰፋላችሁ። ሳቸውን የተናገረ ሰው አይኑ ይጠፋል። ሳቸውን የተናገረ ሰው ይሞታል። ሳቸውን የተናገረ ሰው መሰረተ ቢስ ይሆናል የሚል ከፍተኛ የሆነ የሐሰት ፕሮፓጋንዳ ይነፋል። እንዳያስቷችሁ ተጠንቀቁ፣ እየተማራችሁ ከቃሉ እንዳያስቷችሁ ተጠንቀቁ፣ እየተማራችሁ ከቃሉ ይመጣሉና በእርሱ ስም አምላክ ነን የሚሉ ይመጣሉና በእርሱ ስም አምላክ ነን የሚሉ። ይህ ሰው እነዚህን ሁሉ መንፈሳዊ የሚመስሉ ማደናገሪያዎችን በመያዝ ወደ ገዳሙ ከገባ በኋላ በአውደ ምሕረት ምስጢራትንና ክብረ ቅዱሳንን እያቃለለ ስለ ራሱ ግን መልክ እስከ ማጻፍ ይደርሳል። እኔ መረቅኩት የተመረቀ፣ እኔ ረገምኩት የተረገመ ነውም ይላል። ይህን የተመለከተው የደቡብ ጎንደር ሀገረ ስብከት የደራ ቤተ ክህነት ጽሕፈት ቤት ግን ከ1998 ጀምሮ ይህ ሰው ከአቅሜ በላይ ነው ሲል በደብዳቤ ያሳውቃል። ዳሩ ግን እርሱ ማንን ፈርቶ ማንን ሰምቶ? ወደ ገዳሙ ስትገባ የሰውየውን ፎቶ መግዛት ግዴታ አለብህ። ፎቶግራፉን ገዝተ ካልገባ አይቻልም። ፎቶውን ይዘህ ነው ማታ የምትጸልየው ነው የምትባለው። ስለዚህ ፎቶግራፉን መያዝ ግድ ነው። ያን ካላስክ ይሄ ሰይጣን ነው የምትባለው። ሰይጣን ነው
ጨራሽ አያስገቡም። ይሁም ሊሞቱም ያስባሉ፣ ወደ ሌላ ቦታ የሚያስጠጓል፣ እስረኛም ሊያደርጉ ይችላሉ። ፎቶግራፉን ዘናጥባ ፎቶግራፉ ቶታሊ ባህር ላይ ራሱ ይሸጣል። ከባህር ዳር ካላችሁ ሱቅ ላይ ይሸጣል። ፎቶግራፍ በደረሰኝ በሪሲት ነው የሚሸጠው፣ ሪሲት አለው። ስለዚህ ያን ፎቶ ሰው እየገዛ የሰውየውን መማጸን ጀመረ። ስርዓት እየፈነሰ መጣ። ይሄ ብቻ አይደለም፣ በአንገት ላይ ሊታሰር የሚችል መስቀል አባ ዮሐንስ ተብሎ ተቀርጾ እገዳሙ ላይ ይሸጥ ጀመረ። ይሄ ስርዓት እየፈነሰ ነው፣ የቤተ ክርስቲያን አስተምሮ አይደለም፣ ይስተካከል የሚሉ ሰዎችን በጽፋት ነበር የሚከታተሏቸው። ሌላ ጥቃት ለማድረስ በአደባባይ ያወግዟቸዋል፣ በአደባባይ ይተቿቸዋል፣ ሌላም ነገር ለማድረግም ይሞክራሉ። ሀብት ንብረቱ የገዳሙ ሀብትና ንብረት አጠቃላይ የገዳሙ ሀብትና ንብረት አጠቃላይ በግለሰብ ስም ሁኗን ከ11 ቤት በላይ እኛ ሌላው ያለፈው ንብረት ይቅር፣ በቃ መመለስ የሚገባቸው ንብረቶች ግን አንበሳሜ ላይ የተሰራው ፎቅ መሰራት አለበት ብለው ደብዳቤ ጻፈ። ያን ደብዳቤ ስንጽፍ የማይደረግ ዛቻ የለም፣ የማይደረግ ስድብ የለም። ለብፁዕ አቡነ እንድርያስ ደብዳቤ ጻፍን። ብፁዕ አቡነ እንድርያስ ያንን እንደያዙ ተቀይረው ብፁዕ አቡነ ሚካኤል ወደ ደቡብ ጎንደር ተመልሰው መጡ። ከዚያ ሰዓት ጀምሮ እንደመጡ ደብዳቤው ቀረበ። ሰውየው በደብዳቤ እንዲጠራ ተደረገ። ተጠራ፣ መጣ። አጠቃላይ በጎንደር ያለው የሰሊጥ ቦታ የኢንቨስትመንት ቦታ በሙሉ መረጃው ቀረበ። ስለ አድኖ ይሸጣን፣ መስቀል ይሸጣን፣ ቲሸርት ይሸጣን፣ መልካሳት አስደርሷን። በቃ በቤተ ክርስቲያኗ በቁሙ ያላስደረገው ነገር የለም አጠቃላይ ማለት ነው። ይህም ሁላ እያደረገ እያለ ይህም ሁላ ተቀርቦ ሲጠየቅ በሀገረ ስብከቱ አስተዳደር ጉባኤ ቀርቦ ሲጠየቅ የሰጠው ምላሽ ምንድን ነው? አጠቃላይ እንዲያውም ምንድን ያለው ከዚያ ላይ ጉባኤው ላይ ጠቅላላ ይህም በሙሉ ነው ላስለፍልፈው ላስጮሆ ነው ያላቸው አስተዳደር ጉባኤው። መጨረሻ ላይ አጠቃላይ ንብረቱ ሲጠየቅ ካደ፣ የአንበሳሚውን ፎቅም ካደ፣ ኢንቨስትመንቱንም ካደ፣ መረጃው አለ በተጨባጭ ፎቶውን ካደ፣ መስቀሉን ካደ፣ አጠቃላይ ሁሉን ሲክዱ በአጠቃላይ ከዚያ በኋላ የመጨረሻ ላይ ይፈርሙና የኔ አይደለም ሲሉ ይፈርሙ። ከዚህ በኋላ ስርዓት ቤተ ሊያስተካክሉ ቢባል ጠበቃ አለኝ አማካሪ አለኝ በማለት አልፈርምም ብሎ አፈንግጠው ወጡ ሄዱ። ተመልከቱም፣ ይህ ሰው የአባቶች ምክር ወይንም ደብዳቤ አያስደነግጠውም። የምዕመናን ቁጣ ለእርሱ ዕውቅናውን ከፍ ማድረጊያ ሌላኛው መንገድ ነው። ፎቶውን በትልቁ አሳጥቦ ከአውደ ምሕረቱ ላይ ከቅዱስ ገብርኤል ጎን ከፍ አድርጎ አሰቅሏል። ዳሩ መነኮሳት የሚታወቁት በጾም በጸሎት ቢሆንም ይህ ሰው ግን የጸሎተ ቅዳሴው ሰዓት ሲደርስ እንደማይጠቅም በማስመሰል ወደ መኖሪያ ቤቱ ይሄዳል። መቀደስ ቀርቶ ማስቀደስ፣ መቀደስ ሌላ ነገር ነው፣ ማስቀደስ ሌላ አለ። ማስቀደስ እንኳን አይችልም። ገብቶ የሚያስቀድስበት ቀን የለም ሲባል ምንድነው የሚባለው? የቅርብ ሰዎቹ ተከታዮቹ የሚሉት መናኝ ባህታዊ እኮ አያስቀድስም ነው የሚሉት። ባህታዊ አያስቀድስም፣ ሐዋርያ አያስቀድስም፣ መናኝ ሰው እኮ ገብቶ ቁሞ ማስቀደስ አይችልም፣ እነሱ ከቅዳሴው በላይ ናቸው የሚል ስያሜ ነው የሚሰጧቸው። ሰውየው ታቦት ቆመ ታቦት አልቆመ ታወደ አልታወደ ለሱ ምኑ አይደለም። ዘሎ መጥቶ ገብቶ እሱ ከመጣ ታቦቱ እየዞረም ከሆነ ይቆማል። እኔ አንዳንዴ እሱ ከታቦቱ በላይ ከቅዱስ ገብርኤል በላይ ነው፣ በቃ እህል እንኳን አይበላም እሱ መንፈስ ነው ብሎ የሚናገሩ ገጥሞኛል በጆሮዬ ራሱ እዛው ያሉ ሰዎች። በገዳሙ ሄዳችሁ ስለማታውቁ ነው እንጂ የገዳሙ ላይ እንሄዳለን፣ ብዙ ጊዜ እንከታተላለን። ሰውየው በቤተ መቅደስ ዙሪያ አንድም ነገር የሚያውቀውም ነገር የለውም፣ ገብቶ የሚያደርገውም ነገር የለውም። ስጋው ደግሞ አይቀበልም። እንዲሁ ሌላው ይሄ የቤተክርስቲያን አገልግሎት ምንም ስላልነበረበት ስላልዋለበት ስንትን ስለማይባል ምንም ማለት አይቻልም። ነገር ግን በእውደት ሰዓት ብቻ ሲጨፈር ይታደራል። እዚያ በኋላ ቅዳሴ ሲል ሊገባ ሲል ቤቱ ይገባል። ከቤቱ ገብተው ደግሞ እንደገና እኛ ቅዳሴው ሲያበቃ ይመጣል። እዚያ በኋላ ያው
ስድብና የተለያየ ዛቻ ህብረተሰቡን የነኝ የበረሃው መናኝ እነ ጊዮርጊስ ሰባት አመት ቢጋደሉ እኛ ግን 40-30 አመት ተጋድለን ታሪክ ሰራለን። ወዲም እና አቡነ ሀራምን ሰጥተዋል። ቅዱሳኖች አጠቃላይ ምን የሰሩት አለ? ከነ ዮሐንስ በላይ እኛ አለምን አጥምቀናል። ዮሐንስ ጌታን ብቻ ነው ያጠመቀ። ይህ በተጨባጭ ቁጭ ብለን ሲናገሩ የነበረው በቅዱሳን መጽሐፍት በገድል በድርሳናት ስለ ፈውስ ብዙ ተጠቅሷል። በክርስትና ውስጥ በመንፈሳዊነትና በገዳማዊነት የተመሰከረለት ህይወት ሳይኖረው በፈውስ ስራ ብቻ የታወቀ ጻድቅ ወይንም ቅዱስ አልነበረም። ወጃው ላይ እንግዳ ህፃን ሳለው ቁም ስልህ የምትቆም ባውሎ ነፋስ ተውለበለበ ቁም እንዳታቋርጠ ስልህ የምትቆም ለምንድን ነው? ስጦታ ነው። ለማን ተሰጠ? ከአንተ እኔ በረተውን እንዴ? ሌላ ያንተ ሌላ የእኔ አቅሜ ሌላ ነው። ሌላው በዚህ ባለሙያ ያለችው ነገር የኔ በአንተ ደግሞ ከላይ ተሰጠ። ምን ይደረግ እንግዲህ በአንተ እኮ ችግር የለውም፣ ግን በአንተ ላይ ያደረው መንፈስ ቅዱስ ነው እንደዚህ የሚያደርገ ይላል አይደለ? መንፈስ ቅዱስ ከአንተ ላይ ካላደረ ከአንተ ላይ ሲያደረ ድረስ መስገድም መንቀጥቀጥም ያለብን ለማን ነው? ለአባ ዮሐንስ ተስፋማርያም። ለምን መንፈስ ቅዱስ ለማን ያለ? ለአባ ዮሐንስ። አንድም ቦታ ፈዋሽ ስለመሆናቸው ማስታወቂያ ያስነግሩም። እኔ ፈወስኩ የሚል አባቶች የሉንም አልነበሩንም። እንደውም ታምር አድራጊነታቸው ሲታወቅ ከባዕታቸው ወጥተው ይሰወራሉ ወይንም ይሸሻሉ እንጂ። የዚህ ዘመን ፈውስ ግን በሁለት መንገድ ገንዘብ ማሰቢያ ሰባ ጭምር ሆኗል። በቅዱሳት መጽሐፍት ሆነ በቤተ ክርስቲያን የቆየው ትውፊት ክብር ሁሉ ለእግዚአብሔር ነው ይላል። ይህ ሰው ግን በአጥማቂነት ከሚያገኘው ክብር በተጨማሪ የባለ ሀብትነት ክብር ለመቀናጀት ይረዳው ዘንድ በህገ ወጥ ከምዕመናን የሰበሰበውን ይዞ በኢንቨስትመንት ራሱን አሰማርቷል። መተማ ላይ ሰሜን ጎንደር ማለት ነው። ሰሜን ጎንደር ላይ የሰሊጥ ምርት ለማምረት በሰፊ ካፒታል ንግድ ፍቃድ ወጥቷል። ምናልባት ካላያችሁት በስተቀር በሶሻል ሚዲያ እንትን ሁሉ ተለቋል። ንግድ ፍቃድ የምዝገባ ንግድ ፍቃድ ቁጥሩ ሁሉ ቅዱስ ዮሐንስ ተስፋ ማርያም ተብሎ ወጥቷል። እዛ ላይ ኢንቨስተር ያደርጋል። 2004 ላይ 2003 2004 ላይ በርካታ ክስ ከሰን ነበርኛ የአካባቢ ተወላጅ ብለን ክስ መሰረትና ክስ ከመሰረተ በኋላ በተለያየ ምክንያት ተደናቅፎ ይቅር እንጂ በወቅቱ በርካታ መረጃዎችን አሰባስበናል። አንደኛ 9 ያህል ቤቶች በተለያዩ ግለሰብ ስሞች በወቅቱ ሪከርድ አስደረገናል። ምንም እንኳን መረጃው በከበደ ባለሙ ስም ቢሆንም በገዳሙ እንደተሰራ መረጃው ስለነበረን እሱን አስመዘገብን። በርሳቸው ስም ደግሞ ወደ 2 ቤት አካባቢ ተገኘ። አሁንም በርግጥ አለ። በርሳቸው ስም አንድ ስላሴ አካባቢ፣ አንድ አባይ ማዶ አየር ጤና አካባቢ በርሳቸው ስም 2 ቤት አለ። በገዳሙ ስም ግን አንድ ጢስ አባይ አንዲት የተገዛች ቤት አለች እንጂ በገዳሙ ስም ምንም ንብረት የለም። ነው ገንዘብ እንደተባለው በባንክ ይቀመጣል። በእነሱ ስም የሚከተሉ ሰዎች አሉ። ኢቨን እሱን ከተከተልክ ደህና ባለ ሀብት ትሆናለህ፣ ችግር የለውም። ከተከተልክ እሱን እግር እያጠብክ እሱን አባ ብለህ እየተከተልክ ከሄድክ መቋቋም ይሰጣል። ገንዘብ ነው፣ በገንዘብ ነው የስራው ሁሉ የሚከናወነው። ደራ አንበሳም የሚባለው ከተማ ላይ G+4 በገዳሙ ስም ኢንቨስትመንት ተብሎ የተረከቡት፣ ነገር ግን ግንባታው ከተጠናቀቀ በኋላ በወቅቱ ከነበሩት አመራሮች ጋር በመመሳጠር ልጅ አለችኝ በሚል ፍቅርተ ተስፋ ማርያም የምትባል ልጅ አሳወጀች። እንዲያውም ይህም በመረጃ የተደገፈ ነው። ምንድን ነው በአዲስ አበባ ኮልፌ ቀራኒዮ አንደኛ ደረጃ ፍርድ ቤት ላይ በመዝገብ ቁጥር 20/96/2009 23/5/2009 በቀን በዋለ ችሎት ልጅነቷን አረጋግጣ ቤቱን እንድትወርስ ተደርጓል። ልጅነቷን አረጋግጣ ማለት ነው።
ስለዚህ እቺ ይሄን G+4 ቤት እንድትወርስ ተደርጓን አንዱ የክስም እኛም ከሰንበት የነበረው አንዱ ምክንያት የገዳሙ አንጥራው በሌሎች እየተመዘበነ ነው በሚል እነዚህ ልጅ የሳቸው ልጅ መሆኗንም እኛ እናቀም እንግዲህ ሳቸው መለኩሴ ናቸው ብለን ነው እናስበው። ስለዚህ ከግሊወታቸው የተማርነው ልጅ መኖራቸውን ተምረናል። እንግዲህ እንዳያስቷች ተጠንቀቁ የተማራችሁ ከቃሉ እንዳያስቷች ተጠንቀቁ የተማራችሁ ከቃሉ የበልታሉና እርሱስ ማምላክ ነው የሚሉ የመጣሉና እርሱስ ማምላክ ነው የሚሉ። አንድ መኪና በስድስት ሰው ስም ዙራለች በስድስት ሰው ስም። ምክንያቱም የእርሳቸው ችግር ምንድነው? ካንዱ ጋር ሲጣሉ ወደ አንዱ አዙረልኝ ይላሉ። በሰማይ ነፍሷን ይማርና አንዲት እህታችን ነበረች እንግዲህ ከእርሳቸው ጋር የነበረች ናት። በተለያየ ምክንያት ህይወቷ አልፏል። በሷ ስም ነበር መኪናው። ስለዚህ እንደታመመች አዙሪልኝ ሲሏት መኪናውን እንኳን በገዳሙ ስም ከሆነ ላዞሩ አዛው ጫላዞርም የሚል ሁሉ ነበራት በወቅቱ። ነገር ግን እሷ ታማም ስለነበረ በተለያየ ስም እንዲዞር ሆነ። ስለዚህ አንድ መኪና በስድስት ሰው ስም ዙሯል። በተለያየ ባንኮች በርካታ አካውንቶች ተከፍተዋል በተለያየ ግለሰብ ስም። ዳሽን ባንዲት መለኩሴ ነኝ በመትል ሁለት ዳሽን አካውንት አለ። በፍቅር ተም በመትባለው አንድ አካውንት አለ። ታምሬ በመትባለው አንድ አካውንት አለ። እማሆይ ስርኩት በሚባሉት ሁለት አካውንት አለ። ይሄ ዳሽን ባንክ አራት አካውንት አለ በተለያዩ ሰዎች ማለት ነው። ኢትዮጵያ ንግድ ባንክ ታምሬ በመትባለው ሁለት አካውንት አለ። በገዳሙ አዳም ይርዳኖስ ወንቅሸት ገብርኤል በሚባለው አንድ አካውንት አለ። መካነ ኢየሱስ ወንቅሸት ገብርኤል በሚባለው ሌላ አካውንት አለ። ፍቅር ቴዋኒስ በሚባለው የደራሙሴቱን ቤት የወረሰችው ማለት ነው አንድ አካውንት አለ። ይሄ በኢትዮጵያ ንግድ ባንክ አምስት አካውንት የተከፈተበት ሁኔታ ነው ያለው። አቢሲኒያ ባንክ ታምራለች ተሾመ በመትባለው አንድ አካውንት አለ። አባይ ባንክ በማሆይ ስርኩት አንድ አካውንት አለ። በአባይ ዮሐንስ ተስፋ ማርያም አንድ አካውንት አለ። በአጠቃላይ 11 አካውንት አለ። እንግዲህኛም በወቅቱ ለፖሊስ አመልክተን ኢንቨስቲጌት ተደርጎ የተቀመጠ ማለት ነው። ስለዚህ ሁሉ ብር የታገደበት ሁኔታ ነበር። እንግዲህ በቅርቡ በተለያየ ምክንያት እንዲለቀቅ ተደርጓል። እንግዲህኛም በማናውቀው ሁኔታ በርካታ ብር ያዘ አካውንት ነበር እንዲ ተደርጎ በተለያየ መልኩ እንዲለቀቅ የተደረገበት ሁኔታ አለ። ተመርከቱ። ታምር ማድረግ ያንድ ሰው ኡነተኛነትን ያረጋግጥም። ታምራትን እንደ ኡነተኛነት ማየት በራሱ ደግሞ ሞኝነት ነው። ጌታ ስለነጣቂ ተኩላዎች ተግባር ሲያስተምርም በግራንድ ቆሞ የፈረደባቸው ጌታ ሆይ በስምህ ቢታል ተናገርንም በስምህ አጋንንትን አላወጣንም በስምህ ብዙ ታምራትን አላደረግንም ሲሉ ይደመጣሉ። ይህ ሰው ታዲያ ከዚህ ምንም የተማረ አይመስልም። መንፈስ አለባቸው የሚላቸውን ሰዎች ሰብስቦ ያናዝዛል። ልዩ የፈውስ ቀን ሲልም በርካታ ሰዎችን ሰብስቦ ከሰይጣን ጋር ተነጋግሮ በዚህ ቀን ተለቀቀለህ አሁን አንተን ለማስለቀቅ ጊዜ የለኝም ሲል በቀጠሮም ይለያያል። አሁን ላስነሳህ ነው ነገር ዋለቅሞ ይለቀቀለው ጊዜ የለኝ። አሁን ያለቀ ሰዓት ነው አላነጋግር ለቀናል። ታውን ትንሽና ቆየው ትንሽና አንጓለው ሻለቅበ ትንሽና አንጓለው ድግም አለቀበ ድግም ትንሽና አንጓለው አረታውን አለቀበር እኮ ነው ምድር ካልፈልክ በቃ ሂድ በቃ አለቀ ትንሽና አንጓለው በቃ እየተራመሰ በቃ አረመሪው አሳዳጁ በዋንስ ተስፋ ማርያም በጭረው ጠቅሎ ሲወል ይጣለ። ይሰው በዚህ ብቻ ያበቃም። እያንዳንዱን የፈውስ ቀን በካሜራዬን ያስቀራል። በተደራጀ የፕሮዳክሽን ስራ በስፍራው ላልተገኙ ደግሞ በማህበራዊ ትስስር ገጾቹ ላይ ሌት ተቀን ያስለቅቃል። ይህም መነሻ ይሆንና መድኃኒት አደረገ በተባለውና ተደረገብ በተባለው ሰው መካከል ጠብ ይቀጥላል። ለመሆኑ ሰይጣን መቼ ነው የእውነት ምስክር የሆነው የሐሰት አባት ተባለ እንጂ? ጌታችን
አንተ ርኩስ መንፈስ ውጣ ነበር ያለው። ገድለ ጊዮርጊስን ገድለ ተክለ ሃይማኖትን እንመልከት። በጌታዬ በኢየሱስ ክርስቶስ ስም ውጣ ነው ያለው እንጂ ሰይጣንን ምስክርነት አልጠየቁም። ይህ ሰው ከምስክርነት ያልፍና በርካታ መንፈስን አውጥቻለሁ እያለ ማቅረብ አልበቃ ቢለው ከሞት ማስነሳት እንደሚችል ሳይቀር እንዲነገርለት ያስደርጋል። በመቅሸት ገረም የተደረገልኝ ታምር፣ በአባታችን የተደረገልኝ ታምር በመጀመሪያ በአንደኝነት የሚመዘገበው የአክስቴ ልጅ ነበረ። ጻን ልጅ ነው፣ የአራት ዓመት ጻን ልጅ ነው። ልክ የፋሲካ ነው እደን እዚህ አንስተን እደን፣ ከዚያም በኋላ አያቶች ግብረ ሰላም በሚያበሉበት ያ ህፃን ጸጥ አለ፣ ሞተ። እየተለቀሰ ነው ያለ። እናቲቱም አብራ ልትደገም ሆነ። ከዚያም በኋላ የአባታችን ስልክ ቁጥር እናውቃለን። አባታችን ማን? አባ ዮሐንስ ተስፋ ማርያም። ከዚያም በኋላ ለሳቸው ደውለን ስንደውል ሴት ነው ያነሳቸው አናገረችና፣ ስናናገራት ያክስታችን ልጅ ሞተ፣ ጸጥ አለ፣ ምን እናርግ ስንላትኝ፣ አይዟችሁ አባ ዮሐንስ ተስፋ ማርያም አሉላችሁ፣ አይዟችሁ አለችን። ከዛም በኋላ ልክ ስልኩን እንድዘግተን የአባታችን ሳላድናቸውን ይዘን ነበር አባ ዮሐንስ ተስፋ ማርያምን። ከዛም በኋላ ልክ ከልቡ ላይ ቁጭ ስናደርገው ሙቶ የነበረው ልጅ ብድግ አለና ቁጭ አለ። ከዛም በኋላ ሰው ሁሉ ተገረመ። ምንድን ነው ይሄ ነገር? ማን ነው እንደዚህ የሚያደርገው? ሲሉ የማያውቁ ሰዎች ነገር ናቸው። የብራው መናኝ አባ ዮሐንስ ተስፋ ማርያም ይባላል። እያወቅንም ሆነ ሳናቅ ይህ ስራው ደግሞ በምእመናን ይታገዛል። በየፌስቡክ ፔጁ እና በዩቲዩብ ቻናሉ ከመንፈሱ ጋር የሚያደርገው ምክክር አይሉት ክርክር ምእመናን ስንመለከት እንውላለን። ጭራሹን ብለን አንዳንዶቻችን አውቀን ይሁን ሳናቅ ለሌሎች እናጋራለን። ከፊሎቹ ደግሞ ስለ እሱ መስክረው አይጠግቡምና ጭራሹን ፎቶውን በኪሳቸው አድርገው ያም ካልሆነ በቲሸርታቸው ላይ አሳትመው ይለብሳሉ። ይህም መንፈስ አስወጣልን ሲሉ ደግሞ ይመሰክራሉ። ከሰው እኩል ሆኜ ለመሳቅ በቅቻለሁ፣ እግዚአብሔር ይመስገን። አባቴ ሆይ ይኸው የእርሶ ካኒተራ የፈወሰኝ፣ ይሄ ተአምር ነው። ይሄ ተአምረኛ ልብስ ነው። ይሄ ተአምረኛ ፎቶግራፍ ነው። ተአምር ያሳየኝ ይሄን ነው። እግዚአብሔር ይመስገን አባቴ። ከመላው ዓለም የሚመጡ ምዕመናን ስለ ገዳሙና ስለ አጥማቂው እንዲሰሙ ፈጽሞ አይፈቀድላቸውም። እንደውም ከዚህ በተቃራኒው ስለ እሱ የሚወራው ወሬ ሁሉ ሐሰት ነው በማለት ቀድሞ መረጃ እንዲደርስ ይደረጋል። ይህ ሰው ቅድም እንደነገርኳችሁ በአጥማቂነት ብቻ አይደለም የተሰማራው፣ አንድ ሁለት እያለ መዝሙር እያወጣ ይቸበችባል። እንደሚታወቀው መዝሙር በቤተ ክርስቲያናችን የዝማሬ ስርዓት መሰረት በዜማ የሚቀርብ ምስጋና ነው። መዝሙር ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌትም ጭምር ነው። ይህ ጉዳይ ግን ለእርሱ አያሳስበውም። በሚያወጣቸው መዝሙራት ስርዓተ ቤተ ክርስቲያኑን ወደ ጎን ብሎ ራሱን ያደንቅበታል። ሲለውም ተው ያለውን ሁሉ ይቃወምበታል። ተከታዮቹም የእርሱን ስም እየጠሩ ሲዘምሩ አይቃወምም። ነገር ግን ሁሉም ይሰድበኛል። ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል። ወዳጆም ጠላቶም ይፈታተነኛል፣ ይፈታተነኛል። ይህ ሰው ለገዳሙ ከሀገር ውስጥና ከውጭ ከሚገኙ ሰዎች የሚላክን ገንዘብ ያለ ተቆጣጣሪ ይሰበስባል። በዚህም ባስፈለገው ሰዓት ሁሉ መዝሙር ያወጣል። የፈውስ ስርዓቱን አንድ ሁለት እያለ በዩቲዩብ ይለቃል። ያካበተው ሀብት እንዳይቀማበት በገንዘብ የራሱን የጸጥታ ኃይል አዋቅሯል። አንዳንድ አማሳኝ ባለሥልጣናትና የጸጥታ አባላትንም ይደልልበታል። በአውደ ምሕረት ላይ በታጣቂዎች ተከቦ መግለጫ ይሰጣል። የመንግስት የጸጥታ መዋቅር ባለበት ወረዳ ሰላም ለማስከበር ይህንን ኃይል አደራጀው ሲልም በመንግስት ጭምር ይሳለቃል። ይህ የተሰበሰበ ሰራዊት የሰላም ሰራዊት ነው። በገቢር መጠበቅ መንገድ ከጢስ አባይ ወንቅሸት
አመልተኞች በሰላም ይሄዱ በየመንገዱ ይቆሙት ይንገራገሩትን በሰላም ለማምጣት ቃል የገባ ወታደር ነው ነው በገዳማችን ላይ ችግር ከመጣ ህግን ጥሶ የሚመጣ ካለ አለ ይሄ ሰራዊት የበለጠ ከሚመጣው ወንበዴ በላይ ያው ያሰበው ሰላም እንደሚሰራ ቃል ገብቷል አዎ ስራቱን ላጠበቀ ለባለጂ ማለት ትክክል ይሰው ስራተ ቤተክርስቲያንን ሙሉ ለሙሉ የማይቀበልና ኮንቅሸት ቅዱስ ገብርኤል በተጨማሪ ከ176 ያላነሱ አብያተ ክርስቲያናት አገልግሎቶችን እያወከ ይገኛል። ያ በፋርስ ጉርብ መሳሪያ ታጥቋል። እኛ ሀገር ያለች መስቀል ይለች። አው እኛም ከአባታችን ከመጻፍም የቆየና መስቀል ብቻ ነው። መነኮሳት ሆድ ያለው ወይ? መነኮሳት ተፈው ይተሰራው ወይ? ያሳዝናል፣ ያስለቅሳል፣ ያስለቅሳል። እሚደስልና ጣነ እናልቅሳለን ሰው ማላገኛል። አሁንም ገዳም ማሽንኩር ሀዚ አሁን የነሳ ልጆች አሉኝ ሀዚ አለመድ እኮ ለልስ ማጉያ ጸሎት እኔ ጸሎት ሳደርግ ህዙ ወረዚ እንደይሳ ማጉያ ይንቀሙኝ አው ያበዋን ሽወከሩተኛ አንድ መንኩስ ያለ ምንነቱ የማይታወቅ መንኩስ ይቀማኛል አቅሽ መልሳለሁ ልጆችም አሁን የነሳ ልጅ ሁላ ተሰቃይቶ ነው ያለ አገሩማ መድረሻ ለጳጳሱ ምን ጮ ጳጳሱ አቡነ ሚካኤል ናቸው ቢሉም አቃታቸው አረ ያሉ ጳጳስ ማረዳን ምን ዳኛልን ነው ያለ እግዚአብሔር እነ ሰምታችሁ ነው ልትመጡ ይሆን እነ ልማችሁ ልታብሱልን ይሆን አረ እንጃ እንጃ መድረሻተን ያለ ህዝቡ ዛሬ ሀመሮክ ሲሚፈልግ አባባ አባቶች የሚፈልግ በረከት በረከት ጸሎት ሀመስቀው ሊባረኩ እንደመምጣት ሽጉጥና ጎራሪ ባንድ ሽጉጥ ባንድ መሳሪያ ታጥቆ በዚያ መታጀብ ነው ለመሆኑ ለመነኩሴ ፎቅ ምኑ ነው ለመነኩሴ ሀብት ምኑ ነው ወይም ትቶ መኑኑ አለም በአለም ልጆች ማሳደግ ነው ወይም ምኑኑ መቀመጥ ነው ተመጣብጠን ዛሬ መድረሻቸውን ተሰጥቶ አንስቸውን ስድስት ወር ሆኖኛ እንኳንስ ያችን አንቦ ለመግባት ለማረፍ ተከልክል ነው ያለን በመሳሪያ አጠቃላይ አሁን ተቸግረን ያለ ነው በወረደው ደረጃ ቀርቶ በአለም ደረጃ ሁን አፓትራሪክም በላይ የሆነ ሰው ስገዱልኝ ባረከና አባ ዮሐንስ እየተባለ አቡነ ዮሐንስ እየተባለ እየተዘመረለት አይደል አባቱ ተቀምጦ አቡነ ኤልሳ ተቀምጠው ባረከና አባ ዮሐንስ አቡነ ዮሐንስ እየተባለ ይባላል ይዘመረለት አይደል በሚገርም ሁኔታ ስለዚህ አሁን እንደሆነ እሱኛው ሳይግሞ በራሱ ነው ሳይግማን እኮ ሰበካው ጉብ እያዋቀረ ነው አለቃ እየሾመ ነው በራሱ መዋቅር አወቅሯል በራሱ ስርዓት እየሄደ ነው ያብነት መምራን ደሞዝ ከፍላል ብሎ አደራጅቷል ራሱን ችሎ አንድ አገረ ስብከት እኮ አንድ መኖርፍስና እኮ አድርጓል እዚህ ገዳሙ ገዳማችን ይሁን እንጂ ለግለሰቦች መፈንጫ በሆነው ቦታ ላይ ግን አጠቃላይ በ176ቱ ላይ ፐርሰንት እንዳይከፈል ተደርጎ ዛሬ ታግዱ የተቀመጠ ከአጠቃላይ ቤተክነት ልጅ ጽፈት ውስጥ በሚወጡ ደብዳቤዎች ነው ስለዚህ አሁንም እኛ እስከመቼም ቢሆን እኛ ጮታችን አናቆም እስከመቼም ቢሆን ህግ እስከምናገኝ ድረስ ህግ በመናገኝ ሰዓት ስራ እንሰራለን ህግ በማናገኝ ሰዓት ደግሞ ራሳችን እየተከላከለን እንኖራለን እስካልሞትን ድረስ ስለዚህ አሁንም ቢሆን የተጀመረው አጠቃላይ ይውላ ይውላ ዶክመንት ይውላ አጠቃላይ ይውላ ዶክመንት አጠቃላይ የሰውዬው ዶክመንት ይውላ ይሰው የደቡብ ጎንደር ሀገረ ስብከት እየተጣሱ ያሉ ስርዓተ ቤተክርስቲያን ይስተካከሉ በማለት በተደጋጋሚ ቢያስመክረው ቢያናግረው የሚቀመጡ ቀድመ ሁኔታዎችን ለመቀበል ግን ፍቃደኛ ሳይሆን ቀርቷል። በገዳሙ ዙሪያ ላይ የሚከናወኑ ማንኛውም የልማት ተግባራት ወይም ደግሞ በገዳሙ ስም ሆነ እንደሚገባቸው ነው ሀገረ ስብከቱ ያሳሰበ ሀብቶቹን እየቆጠረ ቦታ ያሳየ አቅጣጫ እየሰየ ጠቁሞ ለነሱ ያቀረበ ይነን በዚህ መስመር ይህንን የገዳሙን ሀብት ንብረት እርሶ ሐላፊ ነዎት ነገ ሰው ነዎት የገዳም ተመስርቷል የሀብት የሚሰበሰበው ከመናን የመጣ ሀብት ነው በመናን ሀብት የተሰራ የተገነባ ማንኛውም ነገር በገዳሙ ሲሆን ነገ ገዳሙን የሚያስቀጥል ነው የሚያስገለግል ይህ ሀብትና ይህ ንብረት ነው በዚህ ሀገረ ስብከቱ ደግሞ የመቶ የሚጠይቅበት ምን የሚጠይቅ ገዳም ነው አይደል እንዴ የሚጠይቅበት የለው የገዳሙን ሀብትና ንብረት የማስከበር ደግሞ ግዴታው ነው ሀገረ ስብከቱ በየዙሪያ ላይ ነው እንግዲህ ልዩነታችን እየሰፋ የመጣውና ያውሳቸውም ሌሎችም ተስማምተው ቆይተው እንግዲህ ከዚያ በጨረሻ ላይ ቃለ ጉባኤ አስተዳደረ ጉባኤው ከፈረመ በኋላ እሳቸው ሊፈርሙ ካሉ በኋላ ከጀመሩት በኋላ ነው አይ ከዚህ በኋላ ይፈርሙ የሚለው እዚያው ጎናቸው ላይ መልክ ተሰጠ ማንንም እንደሆነ ለይቼ ባላውቀውም በሰዓቱ እንግዲህ ረየደሰውት
እዚያ በኋላ ሳቸው ሳይፈርሙ ቀሩ። ነገሮች እየሰፉ ክፍተቶች እየጎሉ ሄደዋልና በዚያ ውስጥ ያሉት በገዳሙ በስራተ ቤተክርስቲያን ዙሪያ ላይ ግስራ አገበ ወይም ደግሞ ስራተ ቤተክርስቲያን የማይፈቅደው የተጠቀሱ የፎቶግራፍ ጋር ከመስቀል ጋር ከምን ጋር ተያይዞ ተዘርዝሮ ተገልጿል ነውና ለሳቸው ሰጥቷቸው እንዲህ ተካከሉ የገዳሙ ሀብት ንብረት በህጋዊ መንገድ ይከናወን በህጋዊ መንገድ ይሰራ የሚል ነው አገረ ስብከቱ ያለው አቋም። እንዳያስቷች ተጠንቀቁ የተማራች ከቃሉ እንዳያስቷች ተጠንቀቁ የተማራች ከቃሉ የመጣሉና እርሱ ስም አምላክ ነን የሚሉ የመጣሉና እርሱ ስም ተመልከቱ። ይህንን ሰው ጨምሮ ዛሬ አጥማቂ ተብዮች ዝናቸው በአለም ናኝቷል ይምጡልን በስቷል። ቅዱሳን ገድላትን ስናነብ ግን ከዚ በተገላቢጦሽ እናነባለን። አቡነ ተክለ ሃይማኖት ጻድቁ ካንድ ቦታ ወደ ሌላኛው ቦታ ማለትም ከጻድቁ አባ በጸሎት ሚካኤል ገዳም ወደ ሃይቀ ስጢፋኖስ ገዳም ሄዱት በሚያደርጉት ታምራት ምክንያት ስማቸው ከፍ በማለቱና ብዙ ሰዎች በመሰባሰባቸው ምክንያት ነው። ይህ ሰው ግን ዝናውን ለመጨመር ጭራሽ ከቦታ ቦታ ለመንቀሳቀስ ይረዳው ዘንድ መንጃ ፍቃድ ሳይቀር አውጥቶና በስልክም ጭምር የፎስ አገልግሎት ይሰጣል። ካለ ሐኪም ካለ ዶክተር በመንፈስ ቅዱስ አዳኑኝ ባንድ ድምጾት ወረቀት አገኘው ባንድ ድምጾት መልሱን ሰምቼ ነገርኩት። አንድ ጊዜ አወሩኝ በሁለተኛ ስልክ ሲያነሱ ግን ምስክር ነው እኔ ስልኩን አልሰርዝ ምን አለልም እቼን ስልክ ይዤ መጥቼ ነው ለታሪክ ምናወራው ቀኗን የተነጋገርንበት ሁሉ የተጻፈበት አለ። እርሶ እንደፈወሱኝ ነው የተናገርኩት። እርሶ በስልክ የፈወሱኝ ትልቅ ትልቅ እግዚአብሔር መርጦት ለኛ ያስቀመጠው እርሶ ነው። እግዚአብሔር ይስጦት እግዚአብሔር እድሜ ይስጦት እድሜውን ያርዝምሎት ጤና ጠላቶቹን ሲኦል ይግቡ ከርሶ እርሶ እኛን ለማዳን የመጡ ሰውነት ኢየሱስ ክርስቶስ የላከው እግዚአብሔር ይባርኮት እግዚአብሔር ይስጥልኝ አባቴ። ሐሰተኞች ሁሉ የቤተክርስቲያን አባቶችን መንቀፍ ላይ አንድ አቋም አላቸው። መልካም ስላደረግን ስለፈወስን በለጡን ብለው ቀኑብን አሳደዱን አገዱን በማለት ምሬታቸውን ወደ ቀናዩ ህዝብ ያቀርባሉ። ቤተ ክህነቱ አገደን ሲሉም ምእመናን ይህንን ተከትለው አብረው ይቆጣሉ። ይህ ለነሱ ትልቅ ድል ይመስላቸዋል። በሐዋርያ ሥራ ድንቅ ሲሰሩ የምናያቸው ክርስቲያኖችም በጸሎት የተጉ በሐዋርያነት አገልግሎት ሰማዕትነት የከፈሉ በገድል የተቀጠቀጡ ናቸው። ቅዱስ ጳውሎስን እንመልከት። ራሱ ሕይወቱ በታምራት ከመገለጡ በፊት በሱባኤ የተወሰነ ነበር። የዛሬ አጥማቂዎች ግን ማጥመቅ ሙያቸው እንጂ የመንፈሳዊ ህይወታቸው መገለጫም አይደለም። እንዲህ ያለው ገዳም በገድል የኖሩ እንዲህ ያለ መስዋዕትነት ለክርስትናው የከፈሉ ወይንም ለመመናን አርያ የሚሆኑ እንዲህ ያለ መንፈሳዊ ህይወት የነበራቸው ናቸው ተብሎ የማይመሰከርላቸው ራሳቸውን በራሳቸው ይሾሙ ናቸው። እንዳያስቷች ተጠንቀቁ የተማራች ከቃሉ እንዳያስቷች ተጠንቀቁ የተማራች ከቃሉ የመጣሉና እርሱ ስም አምላክ ነን የሚሉ የመጣሉና እርሱ ስም አምላክ ነን የሚሉ ምእመናን ወንድም እህቶች ከሐሳውያን አጥማቂያን ልንጠበቅ ይገባል። መሰል ሰዎች በገንዘብ ብዛት የቤተ ክርስቲያን ስርዓት እንዳይጥሱ ለአባቶችም አልታዘዝ እንዳይሉ እነሱን ከመደገፍ ተቆጥበን ስርዓተ ቤተ ክርስቲያን የምትለንን ልንከተል ይገባል። አልፎ ተርፎም መንፈስን በማንጫጫት የሚወጡ ሲዲዎችን ባለመግዛት እንደዚሁም በዩቲዩብ ባለመከታተል የገቢ ምንጭ ከመሆን ልንጠበቅ ግድ ይለናል። እዚህ ጋር ግን ልብ ማለት ያስፈልጋል። ይህን ሁሉ ስንል እውነተኞች የሉም ማለታችን አይደለም። እኛም ታዲያ ከእውነተኞቹ ዘንድ ቀርበን ንስሐ ገብተን ስጋው ደሙ ተቀብለን ለመክፈር ያብቃን። አሜን።